የቻናላችን ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት እንዴት አድርጋችሁ ኢሜል አካውንትን በትክክል መጠቀም እንዴት እንደምትችሉ ይሆናል። በባለፈው ቪዲዮ እንዴት አድርጋችሁ ኢሜል አካውንት ሊኖራችሁ እንዴት እንደሚችል ቪዲዮ ሰርቼ ለእናንተ አቅርቤ ነበር። ዛሬ ደግሞ ከዛ የቀጠለ ኢሜል አድሬሳችንን ወይም ኢሜል አካውንታችንን በትክክል ከከፈትን ያንን ኢሜል አካውንት እንዴት አድርገን ነው የምንጠቀምበት የሚል ይሆናል ማለት ነው። ተከታተሉኝ። እንግዲህ ሳምንት እስከዚህ ድረስ ደርሰን ነበር ማለት ነው። ይሄኛው ፔጅ ሲመጣ አይተን ነበር። ይሄኛው ፔጅ ከመጣ በኋላ እንዴት አድርገን ነው ይሄን ኢሜል አካውንት በትክክል የምንጠቀመው የሚል ይሆናል ዋናው የዛሬው ቪዲዮ ርዕስ ማለት ነው። እንዴት አድርገን ፋይሎችን ወይም ዶክመንቶችን የምንፈልጋቸውን ነገሮች ለምንፈልገው ሰው እንዴት አድርገን ነው የምንልከው፣ ዜን ሲላክልን ደግሞ እንዴት አድርገን ነው የምናየው የሚል ይሆናል ማለት ነው። ኢሜል አድሬስ ላይ ወይም ኢሜል አካውንት ላይ ሶስት ነገሮች አሉ ማለት ነው። የመጀመሪያው ኮምፖዝ የሚል ማለት ነው። ሁለተኛው ኢንቦክስ፣ ሶስተኛው ደግሞ ሴንት ነው። እነዚህ መሰረታዊ ነገሮች ናቸው። አንድ ፋይል ወይም ዶክመንት ሲላክላችሁ የመጀመሪያው የምታገኙት የትኛው ላይ ይሆናል? ኢንቦክስ ወይንም እዚህኛው ላይ በአማርኛው የገቢ መልእክት ሳጥን የሚል ይሆናል ማለት ነው። ሁለተኛው ደግሞ ሴንት የሚል ይሆናል። ሴንት የምንለው አንድ ፋይል ወይም ዶክመንት ከላክን በኋላ ያኔ የተላከው ዶክመንት ወይም ፋይል የሚቀመጥበት ቦታ ማለት ነው። ወይንም እዚህ በአማርኛው የተላከ የሚል ይሆናል ማለት ነው። ሌላው ሶስተኛው መሰረታዊ ነገር ኮምፖዝ የሚል ይሆናል። ኮምፖዝ የምንለው ፋይሎችን ቅድም እንዳልኳቸው ፋይሎችን ወይም ዶክመንቶችን የተለያዩ ፒክቸር ሊሆን ይችላሉ የምንፈልጋቸውን ነገሮች ለምንፈልገው ሰው መላክ በምንፈልግበት ሰዓት ይቷን ክሊክ እናደርጋለን፣ ኮምፖዝ የምትለውን እናያለን ማለት ነው። እያንዳንዳቸውን አንድ በአንድ እናያለን ማለት ነው። የመጀመሪያው ምንድነው የምናደርገው? ኮምፖዝ የሚለውን ክሊክ እናደርጋለን ማለት ነው። ስለዚህ ኮምፖዝ ስናደርግ ወይም ፋይል ወይም ዶክመንት ልንልክ ነው ማለት ነው። ለማን ነው የምንልከው? ስለዚህ የምንልክለትን ግለሰብ ምን ማወቅ አለብን ማለት ነው? ኢሜል አድሬስ በትክክል ማወቅ ይኖርብናል ማለት ነው። እኔ ለምሳሌ ለዚህ ግለሰብ ነው የምልከው ሰላም ይሁን 12 ከበደ 2015@gmail.com የሚል ይሆናል ማለት ነው። ከዚህ ኢሜል አድሬስ አንዷን ካራክተር ወይም አንዷን ጽሑፍ ብትቀንሱ የምትልኩት ዶክመንት ወይም ፋይል በትክክል ምን መሆን አይችልም ማለት ነው፣ መድረስ አይችልም ማለት ነው። ስለዚህ ኢሜል አድሬስ ላይ በትክክል ምን ማድረግ አለባችሁ? ተጠንቅቃችሁ መጻፍ ይኖርባችኋል ማለት ነው። ከዛ በመቀጠል ስለምትልኩት ነገር ሰብጀክት ከቻላችሁ ማስቀመጥ ማለት ነው። ሰብጀክት ቢኖረው የተሻለ ነው። ምክንያቱም የምትልኩት ነገር ሰብጀክቱ ምንድነው? ጉዳዩ ምንድነው? ስለዚህ መጀመሪያ ሲላክ ወይም ይሄ ዶክመንት ወይም የምትልኩት ነገር ሲዛዝኛው ሰውዬ ሲደርስ ከላይ እንደ ሄዲንግ ሆኖ ይመጣል ማለት ነው። ለምሳሌ ይሄን ሶፍትዌር ዴቨሎፕመንት ብዬ ስለዚህ መጽሐፍ ቢሆን እዚህኛው ደግሞ ምን አለ ማለት ነው? ቴክስት ኤሪያ አለ ማለት ነው። እዚህ ላይ ኤኒቲንግ ምን ማድረግ ትችላላችሁ? መጻፍ ትችላላችሁ፣ ወይም ከሰብጀክቱ ጋር የተያያዘ ነገር ማለት ነው። ለምሳሌ እኔ ግሪቲንግ ከፈለኩኝ ግሪቲንግ መጻፍ እችላለሁ። ሄሎ ሄሎ ሃው አር ዩ ብጽፍ ከዛ በኋላ ከፈለጋችሁ ይሄኛውን ቴክስት መላክ ትችላላችሁ። ካልሆነ ደግሞ አሁንም አብራችሁ ደግሞ ምን ማድረግ ትችላላችሁ? የተለያዩ ፋይሎችን ምን ማድረግ ትችላላችሁ? አታች ማድረግ ትችላላችሁ ማለት ነው። ይቺ አታች የምትል ወይም ዶክሜንት
አታች ላድርግላችሁ እያለ ነው ማለት ነው። ወደሚለው ላይ እነዚህ ፒክቸሮች አሉ። እነዚህን ፒክቸሮች አታች ማድረግ ብፈልግ ሙሉ ሰሌክት ወይም አደርጋቸውና እንደዚህ ሰሌክት አድርጌ ኦፕን ማለት ሰው እንደዚህ አድርገን እነዚህን ፋይሎች ምን ማድረግ እንችላለን? መላክ እንችላለን። ግን እንደዚህ ከሚሆን ግን እንደዚህ ዝብረቅረቅ ብሎ ከሚላክ ግን እነዚህን ፋይሎች ምን ማድረግ እንችላለን? ዚፕ ማድረግ እንችላለን ማለት ነው። ለምሳሌ ይሄ ከበደ የሚል ቅድም ብራውዝ አድርጌ ፋይሉን ኢምፖርት ያደረኩበት ነው። ይሄን ፋይል ግን ምን ማድረግ እችላለሁ? ዚፕ ማድረግ እችላለሁ። ስለዚህ ምንድነው ማደርገው? ራይት ክሊክ ማድረግ ራይት ክሊክ ካደረግኩ በኋላ ሴንድ የሚለውን ክሊክ ወይም ሀቨር አድርግና በዛው ትክክል እሄድና ኮምፕረስድ ክሊክ ማድረግ አውቶማቲካሊ ኮምፕረስ ሆነችልኝ። ይቺ ፋይል ናት ማለት ነው። ሶ ይቺን ብቻዋን ምን ማድረግ እችላለሁ? አፕሎድ ማድረግ እችላለሁ ማለት ነው። ሶ መለስና ቅድም እነዚህ ፋይሎች ታችነዋል። ግን ቅድም አሁን ዚፕ ያረኳትን ግን ምን ማድረግ እችላለሁ? ሁሉንም ፋይል የያዘችልኝን አንድ ጊዜ ዚፕ የሆነችውን ሰውየውን ጋር ሲደርስ አይቸገርም ማለት ነው። ይችን ፋይል ይህን ሁሉ እንደዚህ ከምናደርግ ይልቅ እንደዚህ ዚፕ አድርገን ብንልክ የተሻለ ነው ማለት ነው። ከዚህ በኋላ ምንድነው የማደርገው? ሴንድ አደርጋለሁ። ሴንድ ሲሆን ቪው ሜሴጅ ይለኛል። የተላከውን እያለኝ ነው። የተላከው ፋይል የቱ ነው? ይሄኛው ፋይል ነው ማለት ነው። ይሄ ሁሉ ፋይል ምን ሆኗል ማለት ነው? ተልኳል ማለት ነው። ይሄ ዚፕ ሆነው ይሄ እንደዚህ ሆኗል ማለት ነው። ኤግዛክትሊ የላክነውን ፋይል የት ነው የምናገኘው ብያለሁ? ሴንት የሚለው ላይ እናገኛለን ማለት ነው። ለሰላም ይሁን የላኩለት ይሄኛው ቅድም ሰብጀክት ብዬ ጠራውላችሁ። ይሄ ሶፍትዌር ዴቨሎፕመንት ከላይ እንደ ርዕሱ ነው የሚመጣ። ይሄኛው ደግሞ ቴክስት ሜሴጅ የላኩለት ወይም ግሪቲንግ እንደ ሰላምታ ብዬ ያቀረብኩለት ማለት ነው። ይሄን ላኩኝ። ዜን ሰውየው እንዴት ነው የሚያየው ነው። እዚች ላይ ሪፍሬሽ ማድረግ ነው። ኤግዛክትሊ ይሄን ሰፋ አድርጌ ላሳያችሁ። ኤግዛክትሊ ያው እስከ አድማስ መላኩ። ኦኬ ከዛ በመቀጠል ምንድነው የማደርገው ማሳያችሁ። ለምሳሌ እዚህ ላይ አንዳንድ ጊዜ በማወቅም ባለማወቅም ሊሆን ይችላል። አንዳንድ ጊዜ ፋይሎችን ምን ልናደርግ እንችላለን? ዲሌት ልናደርጋቸው እንችላለን። ለምሳሌ ይሄ ሄሎ እስከ አድማስ ብሎ ይሄን ቴክስት ልኮልኛል። ይሄን ቴክስት ሜሴጅ ሳላቅ እንደዚህ ክሊክ ሴሌክት አድርጌ ለብቻዋ እቺን ዲሌት ባደርጋት አውቶማቲካሊ ስቲል ምን አይሆንም? ኢሜል የራሱ የሆነ ማጠራቀሚያ ቦታ አለው ማለት ነው። ይሄን ዲሌት በአጋጣሚ ዲሌት የሆኑ ፋይሎችን የምናገኝበት ቦታ ማለት ነው። እዚች ላይ ሞር የምትል እናገኛታለን። ሞር የምትለውን ክሊክ በማድረግ የት እናገኛታለን ማለት ነው። እዚች ላይ ቢን የምትለው ወይም አንዳንዱ ኢሜል ላይ ትራሽ ብሎ ይቀመጣል። ቢን የምትለው ላይ ናት ለኔ ለጊዜው። ያ ቅድም ዲሌት የሆነው ፋይል የት ላይ ተገኘ ማለት ነው? እዚህ ላይ ያገኘሁት። ግን አለው ሙቭ ቱ ኢንቦክስ ማድረግ እችላለሁ። ወደ ነበረበት መመለስ እችላለሁ። ሙቭ ቱ ኢንቦክስ ብለው አሁን ተመልሰን ኢንቦክስ ላይ ብንሄድ ያው ይቅድም ዲሌት ያደረኩትን አገኘሁት ማለት ነው። ስለዚህ እንደዚህ አድርገን በአጋጣሚ ዲሌት የሚሆኑ ፋይሎች ወይም የሚደበቁ ፋይሎች ካሉ አንዳንድ ጊዜ ሳናቅ ዲሌት ልናደርጋቸው ስለምንችል እዛ ቢን ወይም ትራሽ ውስጥ በመሄድ ምን ማድረግ ትችላላችሁ? ወደ ነበሩበት ቦታ መመለስ ትችላላችሁ ማለት ነው። ሌላው
እነዚህን አንዳንድ ጊዜ ኢንቦክስ ላይ ያሉት ፋይሎች ሊበዙ ይችላሉ። ስለዚህ ምን ማድረግ ትችላላችሁ? አሁንም ሌብል ማድረግ ትችላላችሁ። የሆነ ስም ትሰጡና የምትፈልጓቸውን ፋይሎች እዚህ ሌብል ካደረጋችሁት ማስቀመጥ ትችላላችሁ። ለምሳሌ እኔ ዳታ ብዬ ስም ብሰጠው ዜን ክሬት ባደርገው አሁን ዳታ ብዬ አስቀመጥኩት። ዜን ዳታ ብዬ ካስቀመጥኩ በኋላ የምፈልጋቸውን ኢንቦክስ ላይ ያሉ ፋይሎችን እነዚህን ምን ማድረግ እችላለሁ? ሙቭ ማድረግ እችላለሁ። ሙቭ ማደርገው ወዴት ነው? ስለዚህ እኔ አሁን ሌብል ወደ አደረኩት ነው። ዳታ ብዬ ብሄድ እነዚህ ሙቭ ይሆኑና ዳታ ላይ ፋይሎቹ ምን ይሆናሉ ማለት ነው? ተቀመጡ ማለት ነው። እንደዚህ ያደርጋችሁ ኢንቦክስ ላይ ያሉ ፋይሎችን ማድረግ ትችላላችሁ። በትክክል ማኔጅ ማድረግ ትችላላችሁ ማለት ነው። እሺ ከዚህ በመቀጠል ደግሞ እንዴት አድርጋችሁ ጉግል ድራይቭን መጠቀም እንዴት እንደምትችሉ ይሆናል ማሳያችሁ ማለት ነው። እንግዲህ ጉግል እዚች ላይ ትሄዱና እዚች ላይ ድራይቭ የምትል ታገኛላችሁ። እቺ ድራይቭን ክሊክ ኤግዛክትሊ እንግዲህ ጉግል ፋይላችሁን ወይም ዶክሜንታችሁን እንድታስቀምጡ ክላውድ ላይ እዚህኛው ላይ እስከ 15 ጂቢ ፍሪ ስፔስ ይሰጣችኋል። ስለዚህ ፋይሎቻችሁን ወይም ዶክሜንቶቻችሁን ወይም ኮምፒውተራችሁ ፋይል ወይም ስልካችሁ ላይ ያሉ ፋይል ሊሆን ይችላሉ። ስልካችሁን ቢዚ እንዳያደርጉባችሁ ፋይሎቻችሁን ወይም ኢምፖርታንት የሆኑ ፋይሎችን ጉግል ድራይቭ ላይ ማስቀመጥ ትችላላችሁ ማለት ነው። ስለዚህ ለምሳሌ አንድ ፋይል የቅድሙን ፋይል ወደ ጉግል ድራይቭ በማምጣት አሳያችኋለሁ እንዴት አድርጋችሁ ጉግል ድራይቭ ላይ አፕሎድ እንዴት እንደምታደርጉ ማለት ነው። ስለዚህ ምንድነው የምናደርገው? ፋይል የምናስቀምጥበት አንድ ፎልደር እንፈጥራለን ማለት ነው። እዚች ማይ ድራይቭ የምትለው ላይ ራይት ክሊክ ማድረግ ዜን ከዛ በኋላ ፎልደር እንፈጥራለን ማለት ነው። ምክንያቱም ፋይሎቻችንን በትክክል ኦርጋናይዝ አድርገን ማስቀመጥ ስላለብን ማለት ነው። ለምሳሌ እኔ አሁን ማስቀምጠው ፒክቸር ስለሆነ ፒክቸርስ ዜን ክሬት አደረኩት። ዜን ከዛ በኋላ እችን ክሊክ በማድረግበት ሰዓት ይኸው ፒክቸርን አገኘሁት ማለት ነው። እዚህ ላይ ፋይሌን ምን ማድረግ እችላለሁ? አፕሎድ ማድረግ እችላለሁ ማለት ነው። ድሮፕ ዘ ፋይል ሂር ነው የሚለኝ። ስለዚህ እዚህኛው ላይ ፋይል ራይት ክሊክ በማድረግ ራይት ክሊክ ፋይል አፕሎድ እለዋለሁ፣ ወይም በፎልደር ከሆነ ፎልደር አፕሎድ ማለት ነው። ስለዚህ ፎልደር አፕሎድ በፎልደር ስለሆነ ወይም በፎልደር የምፈልገው ከሆነ በፎልደር ወይም ፋይል ብቻ ከሆነ በፋይል እለዋለሁ ማለት ነው። ለጊዜው እኔ በፎልደር ያለ ፋይል አፕሎድ ላደርግ። ለምሳሌ ከበደን አፕሎድ ማድረግ እችላለሁ ማለት ነው። 8 files to the site ይለኛል። this will upload the file from the ከበደ ይለኛል። ትረስት ሳይት ነው ወይ ታምኖ ሳይት ነው ወይ ያለኛል። yes አፕሎድ ትንሽ እዚህኛው ላይ ትንሽ ደቂቃ ያስጠብቀናል። ከዛ በኋላ ፋይሉ በትክክል አፕሎድ ሲሆን ታዩታላችሁ ማለት ነው። ኤግዛክትሊ ይሄው በትክክል ምን ሆነ? አፕሎድ ሆነ ማለት ነው። ይሄን ፎልደር እንደዚህ ብከፍተው ያቸው የቅድሞቹ ፎቶዎች በትክክል አፕሎድ ሲሆኑ አፕሎድ ሆነው ታያቸዋላችሁ ማለት ነው። ስለዚህ ከፈለኩኝ ከዚህ በኋላ ይሄ ፎልደር ወይም ይሄ ፋይል አያስፈልግም። ምክንያቱም የት ላይ ስላለ? እዚህኛው ላይ ስላለ ማለት ነው። በምፈልገው ሰዓት ምን ማድረግ እችላለሁ? ዳውንሎድ ማድረግ እችላለሁ። ዳውንሎድ ሳደርገው yes one file ኤግዛክትሊ ይሄው ከበደ 22 ምን ሆነ ማለት ነው? ዳውንሎድ ሆነልኝ ማለት ነው። እንደዚህ አድርገን ፋይሎቻችንን ምን ማድረግ እንችላለን?
ጉግል ድራይቭ ላይ ማስቀመጥ እንችላለን ማለት ነው። ከዚህ በመቀጠል ደግሞ አሁንም ለሰዎች ምን ማድረግ እንችላለን? ሊንክ መስጠት እንችላለን። ጉግል ድራይቭ ላይ አንድ ፋይል ከተቀመጠ በኋላ ግዴታ እንትን ማድረግ የለባችሁም፣ አውርዳችሁ ለሰው መስጠት አይጠበቅባችሁም። ስለዚህ የዛን ፋይል ሊንክ ትሰጡና ሰዎች ሊንኩን ክሊክ በሚያደርጉበት ሰዓት ወደዛ ፋይል ይሄድና ያንን ፋይል በቀላሉ ዳውንሎድ አድርገው መጠቀም ይችላሉ ማለት ነው። እሱን እንዴት አድርገን ነው ማድረግ የምንችለው የሚለውን አሳያችኋለሁ ማለት ነው። ራይት ክሊክ ማድረግ ጌት ሊንክ ማለት ለምሳሌ የከበደን ፋይል የሚፈልግ ሰው ካለ ወይም የሌላ ፋይል የሚፈልግ ሰው ካለ ለምሳሌ እዚህኛው ላይ የኔን ሲቪ ወይም ሲቪን የሚፈልግ ሰው ካለ የዚችን ሊንክ ምን ማድረግ እንችላለን? በቀላሉ ሊንኳን ማግኘት እችላለሁ ማለት ነው። ጌት ሊንክ እለዋለሁኝ። ከዛ በኋላ ከዚች ላይ ኮፒ ዘ ሊንክ የምትላለች ማለት ነው። ኦንሊ ፒፕል ሪስትሪክት የምታደርገው ነገር አለ ወይ? ሪስትሪክት አክቹዋሊ አላረግም። ኤኒዋን ዊዝ ዘ ሊንክ ምን እንዲያደርገው እንዲያገኘው ማለት ነው። አክሰስ አፕዴት ነው የሚሆነው። እዚችኛዋ ኮፒ ዘ ሊንክ ማለት ነው። ከዛ በኋላ ደን ማለት ነው። ይቺ ሊንክ ክላስ ላይ ሄድና ኮንትሮል ቪ ባደርጋት ወይም ፔስት ባደርጋት ይቺ ሊንክ ለምፈልገው ሰው መስጠት እችላለሁ ማለት ነው። ይቺን ኢንተርቪል ወዴት ይወስደዋል ማለት ነው? ወደ እኔ ሲቪ ይወስዳል ማለት ነው። እንደዚህ በማድረግ የኔን ሲቪ ምን ማድረግ ይችላል? ዳውንሎድ አድርጎ መጠቀም ይችላል ማለት ነው። ስላዳመጣችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰናይ ቀን ይሆንላችሁ። ደህና ዋሉ።